አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም ላችኋለሁ። የሰዎቼ ደም ቆያችሁ ደምን አላችሁ። እግዚአብሔር ማህሪ፣ እግዚአብሔር ድግ፣ እግዚአብሔር ቅን፣ እግዚአብሔር ቸር፣ እግዚአብሔር ፍቅር፣ እግዚአብሔር እሳት፣ እግዚአብሔር በቸርነቱ ሁላችንን ያኖረ በምህረቱ በታላቅ ፍቅሩና ትዕግስቱ የተሸከመን ስሙ ለዘላለም ብሩክ ምስጉን ይሁን። በክርስቶስ ስለሰራው ስራ፣ በመስቀል ስለሰራው ስራ፣ በቤዛነቱ ስለሰራው ስራ እናመሰግነዋለን። ለእኛ ትልቅ ነገር ነው እና ትልቅ ዋጋ አግኝተንበታል እና ዋጋ ያላቸው ህዝቦች አድርጎናለን እና መድኃኔዓለም ስሙ ብሩክ ይሁን። እንግዲህ ቤተሰቦች በጸሎት አስቦን ያሉ እህቶችና ወንድሞች አሉ፣ አስቧቸው። ደግሞም ሁልጊዜ አብረን መስራት ተባብረን መስራት ተዳቅፈን መስራት አለብን። ይህንን ቻናል ደግፉት፣ አገልግሉት። ያላችሁን ሀሳብ አስተያየት ጻፉ፣ አካፍሉት፣ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ይህም ብቻ ሳይሆን የሚጠቅማችሁን መንፈሳዊ መልዕክት የምታገኙባቸውን የወንድሞቻችሁን የእህቶቻችሁን ሁሉን ቻናሎች አብረን መያዝና ማደግ አለብን። ሁሉም አለማውያን ይተባበራሉ፣ ፖለቲከኞች ይተባበራሉ፣ ሌላው ቀርቶ የጨለማ ዓለም የሚያገለግሉት አይቀሩ ተባብረው ነው የሚሰሩት። እግዚአብሔር ልጆች የብርሃን ልጆች ደግሞ ከተባበርን ብዙ ስራ ልንሰራ እንችላለን እና የእናንተ ይህን ማድረግ ብዙ ነው ጥቅሙ። ስለዚህ በርቱ። እግዚአብሔር ዘራችሁን ኑራችሁን በቅንነት ለምታደርጉት ይባርክላለሁ። ወደ ዛሬ ትምህርታችን ነው የምንገባው። የዛሬ ትምህርታችን የዛሬ መልእክታችን ወደ ታላቁ አባት ወደ እኔም ወደ እናንተም አባት ወደ አብርሃም ቤት ነው የምንሄደው። አብርሃም የሚበራ መብራት ነበር። አብርሃም ያለ ሰባኪ ያመነ ጹብ ድንቅ አማኝ ነበር። አብርሃም እምነቱ ስጋ ሆኖ ህይወት ሆኖ ኑሮ ሆኖ የሚታይለት ሰው ነበር። መቼም ጊዜ ወስዳችሁ ብታስቡት አብርሃም በጣም የሚያስገርም ሰው ነው። እኔ እንደውም በልቤ ስለ አብርሃም መጽሐፍ እንዳለብኝ ውስጤ ይነግረኛል። አብርሃም በጣም አስገራሚ አስተማሪ ነገሮች ብዙ ያሉት አባት ነው። ዛሬ የምንማረው ከአብርሃም ታሪኮች ውስጥ እጅግ የሚመስጠውን ታሪክ ነው። በዘፍጥረት መጽሐፍ ምዕራፍ 14 አጠቃላይ ሙሉ ምዕራፉን አንብቡት። ጊዜ ስትወስዱ ታሪኩን ጠቅላላ አድርጌ እነግራቸዋለሁ። ያው የአብርሃም ያጎቱ ልጅ ዘመዱ ሎጥ ወደ ሰዶም ሀገር ለመኖር ሄዶ ነበርና በምርጫው አንድ ቀን አደጋ ጣዮች መጥተው የሰዶምን ንጉስ አጥቅተው የሰዶም ንጉስ ሸሸ። ከተማይቱ ተወረረች፣ ተዘረፈ ንብረታቸው፣ ሴቶቻቸው ህፃናቶቻቸውን ባሪያና ሚስት ለማድረግ ማረኩ። አብረው የአብርሃምን ዘመድ ሎጥን ይዘውት ሄዱ። ወሬ ነጋሪ መጥቷል፣ አብርሃም ነገረው። አብርሃም በቤቱ የተወለዱ ከ300 በላይ ሰራዊት ነበሩት። እነዚህ እግዚአብሔርን እያመኑ የነበሩ ሰራዊት እግዚአብሔር ያግዘናል እንውጡ ሳይላቸው አይቀርም በጀግንነት ነው ወጥተው ሲከታተሏቸው በሶሪያ ዳርቻ ያገኟቸውና ጠላቶቻቸውን መጥተው ምርኳቸውን ቀምተው ይመጣሉ። ድል አድርገው ማለት ነው። እግዚአብሔር ለአብርሃም ድል ሰጠ። አብርሃም ግን አንዲት ቅንጣት ትንሽ ስንዝር እንኳ የእግዚአብሔርን ውለታ አይረሳም። በፊቱ እግዚአብሔር አለ። አንዳንዴ እኮ ሰው ይወላችሁ ጀግና ሲሆን በጉልበቱ በማያስበው ሁኔታ ሲሳካለት ወይም የሰራው ሲከናወንለት ልቡ ይመካል። እኔ ነኝ ይላል። ምናልባት እርሻው ብዙ ጎተራው ከሞላ እርሻው ፍሬው ከበዛ እጅ አረሰችው ይላል። ሰው ችግር የለበትም ለማበድ። አብርሃም ግን በፍጹም ህይወት ውስጥ እብደት አታገኙ እና ብዙ ምርኮ ይዞ ሴቶቹን ህፃናቶቹን ይዞ ተመልሶ ሲመጣ የሰዶም ንጉስ ሊያመሰግነውም ሊቀበለውም መጣ። አመሰግናለሁ አለው።
ቁጥር 1 ላይ ዘፍጥረት 14 የሰዶም ንጉስም አብርሃምን ሰዎቹን ስጠኝ ከብቶቹን ግን ላንተ ወሰዳለሁ። አሁን የአብርሃም እምነት የተፈተነበት ቦታ ነው ይሄ ቦታ። ከብቶች ማለት የዛን ዘመን ዶላር ማለት ናቸው። የውጭ ምንዛሬ ናቸው። በጣም ውድ ናቸው። አንድ ሰው ከብት ሲበዛለት ነው የሚከበረው ራሱ በአገሩ። በጣም ብዙ ከብቶች የነዳን የተመለሱ አብርሃም በምርኮ። ከብቶቹ የሰዶም አገር ሰዎች ከብቶች ናቸው። ንጉሱ ውሰድ አለው። ሰዎቹን ስጠኝና ከብቶቹን ውሰድ አለው። አብርሃም እምነቱ በገንዘብ ፊት በብልጥግና ፊት ተፈተነ። አብርሃምም የሰዶምን ንጉስ አለው፣ ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌያለሁ፣ አንተ አብርሃምን ባለጸጋ አደረግኩት እንዳትል ብላቴኖቹ ከበሉት በቀር ከኔ ጋር ከሄዱት ድርሻ በቀር ፈትልም ቢሆን የጫማ መዛቢያም ቢሆን ለአንተ ከሆነ ሁሉ እንዳልወስድ አሁናን ኤስኮልም መምሬም እነሱ ድርሻቸውን ይውሰዱን አልወስድም። ምክንያቱም አበለጸግኩት ትለኛል፣ በኪዳኔና በእኔና በእግዚአብሔር መካከል በቆመው ኪዳን መሃል ትገባለ። አብርሃም በእግዚአብሔር እጅ ነው የሚበለጽገው። በእግዚአብሔር በረከት ነው የሚባረከው። አብርሃም የእግዚአብሔር እንጀራ ነው የሚበላው፣ የእግዚአብሔር ወተት ነው የሚጠጣው። በሰዶም ከብቶች አብርሃም መንጋውን አይሞላ በፍጹም እምቢ አለ። እምነቱን አስፈልጦ ገንዘብን አቀ የእግዚአብሔር መብት አስከበረ። ህይወቱ ውስጥ እግዚአብሔር መብት እንዳለው ተናገረ። እጄን ወደ እግዚአብሔር አንስቻለሁ እና ያንተ ገንዘብ በፍጹም ለእኔ አይሆን፣ እኔ የሚያበለጽገኝ ሰማይ ላይ ያለው አባትና አምላክ ነው ብሎ ተናገረ። ጀብደኝነት አይደለም እምነት ነው። ወይ አንዳንድ እግዚአብሔር ላይ ስታምኑ ጀብደኛና ጭፍን የሚያዋኩ ሰዎች አሉ። ኑ እንዲህ እናደርግ፣ ኑ እናመንዝ፣ ና ይንተኛ፣ ሰጥሻለሁ ገንዘብ ይልሻል። አንድ አረብ ከበርቴ ሌላም ነገር የሚጠቅም ነገር ሰጥቶ ህሊናንና እምነትን የሚቀበል ሰው አለ። ዛሬም የሰዶም ንጉስ በእያንዳንዳችን ቤት ፊት ሊቆም ይችላል። ለመኖር ለመክበር የሚያጓጓ ብልጭ ነገርን ያቀርባል። ይህንን የሚመስል ፈተና ጌታንም ፈትኖታል አይደል? የዓለምን ሁሉ ክብር አሳየውና ወድቀ በሰግድልኝ ይሰጥሃለሁ አለው። የሰዶም ንጉስ ያለውና ሰይጣን ያለው ቃሉ እንጂ አንድ ነው ሀሳቡ። ይህንኑ ነገር ዛሬም እናንተን ይሏቸዋል። እምትወጁ የምታፈቅሪው ያላመነ ባል ፊትሽ ይቆማል፣ አግቢኝ ይልሻል። አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ አታሉ ያገባሻል። ከዛ ይቀበልሻል። ታረግዣለሽ፣ ትወልጃለሽ፣ የት ትሄጃለሽ? ከዛ ተገደሽ ትሰግጃለሽ፣ ያሰልምሻል። ገንዘብና ወረት በጣም ከባድ ፈተና ነው። ብዙዎች የወደቁበት ፈተና ነው። አብርሃም ግን አለፈ። እግዚአብሔር ያበለጽገኛል እንጂ ሰው እኔን ያበለጽገኝም አለ። ቤተሰቦች በዚህ ምን ተምራችሁ ይሆን? ምን ይሆን የተማራችሁት? በተለይ መመኪያ ያላችሁ፣ መኖሪያ ያለኝ የምትሉ፣ ሀገር አለኝ የምትሉ፣ ወገን አለኝ የምትሉ ምን ተምራችሁ ይሆን? ከሰው እጅ የሚወጣ እንጀራ አያጥግባችሁ። ከሰው እጅ የሚወጣ ሲሳይ ሲሳይ አይደለም። የሰው እጅ የገባበት ሁልጊዜ እጅ እጅ ይላል። ወቁ ቤተሰቦች፣ ህይወታችንን ይረብሻል። እግዚአብሔር የሚሰጠው ግን በጎ በረከት ነው። አይመስልም ለጊዜው። መናጢ ድሃ ሆነ በእግዚአብሔር ስትታመን አይመስለውም። ሰው የሚያልፍልህ ቀን የሚወጣልህ ተራራ የሚፈርስልህ አይመስለውም። መናጢ ድሃ ሆነሽ እግዚአብሔር አለ ስትይ ምትመጻደቂ ነው የሚመስለው ለሰው። ግን ቤተሰቦቼ አባት አብርሃምን ዛሬ የምንማረው ጨክነን ረግጠን እንድናምን ነው።
ምንም አይነት ማታለፊ ለፍታችን ቢቀመጥ እንዳንታለል ነው። እሺ አብርሃም ይሄን አለና የሰዶም ንጉስ አሰናበተው። ምንድን ነው ያገኘው ታዲያ አብርሃም? እግዚአብሔር ምን አለው? ቀጣይ ምዕራፍ ላይ እናገኛለን ታሪኩን። ከዚህም ነገር በኋላ እግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህም ሲል፣ ልክ አብርሃም እግዚአብሔርን ሲያከብር በነገስታት ፊት እግዚአብሔርን ሲያስከብር አየና እግዚአብሔር በራእይ ሊናገረው መጣ። ወደ ሁላችሁ ቤት ይምጣ፣ ወደ መንገዳችሁ ይምጣ፣ ወደ ችግራችሁ ይምጣ፣ ወደ ስራችሁ፣ ወደ ህይወታችሁ፣ ወደ ኑሯችሁ፣ ወደ እቅዳችሁ ሁሉ ይምጣ። እግዚአብሔር በእውነት እጃችሁን ይዞ መንገዳችሁን ይምራል። ወደ አብርሃም መጣ የተናገረው ቃል አስገርሟችሁ አታበቁ። እግዚአብሔር ለአብርሃም የተናገረው ቃል ምክንያቱም አብርሃም የተናገረው ቃል ይኸው አስገርሞናል። እኛን ራሱ አይደል አስገርሞት ነበር። እግዚአብሔር ሊያስገርመው መጣ። እግዚአብሔርን በጉድለት ማመንን የመሰለ ይኸው ምርጫ እያለ እግዚአብሔርን መምረጥን የመሰለ ምንም ነገር የለም። ሶስቱ ህፃናት የመኖር ምርጫ አይነበራቸው። ስገዱ ትኖራላችሁ ተብሏል። በያዝነንም አንሰግድም ብለው ሰዓት ውስጥ ገብተው ተርፈው ወጡ። አንዳንዴ የመኖር ራሱ ምርጫ ይቀርብብናል ፊት ለፊታችን። ግን ሁልጊዜ የሚሻለውን መምረጥ ያስፈልጋል ቤተሰቦች። አሁን እግዚአብሔር ወደ አብርሃም መጣ። ምን አለው? አብርሃም ነው ያለው፣ አትፍራ። አብርሃም ውስጥ ፍርሃት ነበር። ፍርሃት ማያንኳኳ በር የለምች። ቅዱሱን ይነካል፣ ደጉን ይነካል፣ ኃጢአተኛውን የኔ ቢጤውን ይነካል። አብርሃም አንዳንዴ ይፈራ ነበር። ምክንያቱም ነገሮች አንዳንዴ ስጋት እንዲሰማን ያደርጉናል አይደል? ስራ ሲበላሽ፣ ከብቶች ሲሞቱ፣ ጦርነት ሲበዛ፣ አደጋ ጣዮች ሲበዙ ምንድን ነው እሱ እያለ አብርሃም ፍርሃት ነበረው ማለት ነው። አትፍራ አለው። አትፍራ የሚለው የበረከት ድምፅ ለሁላችሁ ይድረስ። የፍርሃትን መንፈስ እግዚአብሔር ቅጥቅጥ አድርጎ ይጣለላችሁ። አትፍራ፣ እኔ እያለሁልህ አትፍራ። ሌላ ምን አለ መሰላችሁ? እኔ ጋሻህ ነኝ አለው። ጋሻ ማለት ቀስት የምትከላከልብኝ እኔ ነኝ አለ። የጦር ልብስ ነኝ፣ የብረት ልብስ እንዲገባው ነው ጋሻ ያለው። ጥሩ እኛውም በዘመናዊ ዓለም ጥይት የማይበሳው ልብስ ማለት ነኝ እኔ። ማንም ያለ እኔ ፍቃድ ሊገል አይችልም፣ እድሜህን ሊነካ አይችልም፣ ጫፍህን አይነካም አሉ። ምክንያት እኔ ጋሻ ነኝ፣ እጠብቅሃለሁ። እውነቱን እኮ ነው። አብርሃም እኮ የሚኖረው በድንኳን ነው። መቼ ቤት ሰራ? መሰዊያ ሰርቷል፣ ቤት ግን አልሰራም። እግዚአብሔር ጋሻዬ ነው ስላለ እንደ እምነቱ እኔ ጋሻህ ነኝ አለ። እጠብቃሉ አጥሬ ቀጥሬ። እመኑበት እንጂ ጋሻ ይሆናችኋል። የመንገዳችሁ ጠባቂ፣ የልጆቻችሁ መንገድ ጠባቂ፣ የቤታችሁ፣ የቅጥራችሁ፣ የካዝናችሁ፣ የኑሯችሁ፣ የልባችሁ፣ የመንፈሳችሁ ጠባቂ፣ የህይወት ውሃ የሚመነጭበት የልብ የውስጣችሁ ጠባቂ ይሆንላችሁ እግዚአብሔር ጋሻ ሲሆን። ጋሻ ይሆንላሉ ዋጋህም እኔ ነኝ አለው። የሚገርማችሁ ቃል ይሄ ነው፣ ዋጋህ እኔ ነኝ አብርሃም። አንተ የዚህ የአስኮል የዚህ የሰዶምን ገሞ የሰገረሙን ንጉስ ከብት አልፈልግም ብላላል አለ። ዋጋህ እኔ ነኝ አለው። እኔን ትወርሰኛለህ። እግዚአብሔር ማለት የመንጋ ብዛት ማለት ነው። እግዚአብሔር ማለት ልጆች፣ እንደ ከዋክብት የሚበዙ ልጆች ማለት ነው። ለአብርሃም እግዚአብሔር ማለት እድሜ ሽምግልና ማለት ነው። ሁሉን ነገር ሰጠው ጠቅልሎ። ምክንያቱም እኔ ጋሻህ ነኝ እኔ ነኝ ዋጋ ብሎት ነበር። የእምነት ዋጋ እሱ ራሱ ነው። ቤተሰቦች መሬቱ አይደለም፣ ስጦታው አይደለም፣ ራሱ የእምነታችን ዋጋ ነው። ራሱ እግዚአብሔር የእምነታችን ዋጋ ነው። ዋጋ ይሁንላችሁ ቤተሰቦች። አንዳንዴ የእምነት መንገድ ያደክማል፣ ያዝላል። ጥበቃ አለው፣ ትዕግስት አለው። ዋጋ ቢስ ሲሆናችሁ ይመስላችኋል።
የእግዚአብሔር ቃል ግን ምን ይላል? እኔ ነኝ ዋጋ፣ አትፍራ፣ ጋሻ ነኝ ይላል። እግዚአብሔርን አምነህ አንድ ቀን ብትኖር ይበቃል። ሳታምነው ለዘላለም ከምትኖር ቤተሰቦች፣ አብርሃም ይህንን ያስተምረናል። አብርሃም ድንቅ አስተማሪ ነው። ድንቅ አስተማሪ፣ ድንቅ ሰባኪ፣ ኑሮ የሚሰብክ በወርቅና በብልጽግና ፊት እግዚአብሔርን ያከበር አላስፈላው። እግዚአብሔርን አሳልፌ አልሰጥም አለ። ምን አይነት ብሩክ ሰው ነው! በረከቱ ይደረብ። እንግዲህ ምንድን ነው የምንማረው ከአብርሃም? ምርጫ ቢቀርብልን ወዳጅ የምንለው የራሳችን የምንለው አንዳንዴ እግዚአብሔርን ቦታ ሊወስድ ይፈልጋል። ጠላት እንዴት እንደሚመጣብን አናቅ። ጋሻ እኔ ነኝ የሚለውን ቃል ግን አትርሱ። እኔ ነኝ ዋጋ፣ ምን አገኛለሁና ለመነው አትበሉ። እስቲ አምናችሁት ይዩት፣ ሞክሩት። እምነት በርቀት አይሆንም። እምነት እምነት ነው፣ መንካት ነው እምነት፣ ማየት ነው እምነት በእምነት እና በርቀት እስቲ ቆይ ሊየው እስቲ ሊሞክረው እንዴ የምንለው የቤተ ሙከራ ስራ አይደለም። እምነት ትክክለኛ ቁርጠኝነት ይፈልጋል። እና ቤተሰቦች ኤልሳ ንዕማን ከተፈወሰ በኋላ ገንዘብ ልስጥ ብሎት ነበር። አልፈልግም፣ አልቀበልም፣ እግዚአብሔርን አክብሮ አልቀበልም አለ። የደቀ መዝሙሩ የግያዝ ልብ ግን ዘለለ። ገንዘቡን ወርቁን የተሸከመውን ወርቅ ሲ ትንሽ ዝቅ እንዳለ የሮጤሩና በቃ በቃ ይቅርታ ፈልገዋለሁ ብለዋል ብሎ ገንዘቡን ተቀብሎ መጣ። ያላለውን ኤልሳ እግዚአብሔር በለምጽ ያንድዳለው። ግያዝ ለምጽ አሁን የሰበሰበውን ሳይበላ የተመካበትን ሳይኖር ምን አለ እንደ ኤልሳ አምኖ ቢኖር ምን ያሳጠዋል? እግዚአብሔር እና ሁልጊዜ በእግዚአብሔር ፊት ስታምኑ እግዚአብሔር ጋሻ ይሆናቸው። ይህንን ሁልጊዜ እንድታስቡ ነው ቤተሰቦች የዛሬ መልእክት። ሰማነው በልቦናችን ይጻፍል። እግዚአብሔር ቸርነት የእናታችን በቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ምሹ።